the voice of America. ፕሮፌሰር አለማየሁ ገብረ ማርያም ጤና ይስጥልኝ እንደምናመሽው። እንደምናመሽ ሰለሞን በጣም ደህና ነኝ። ለጊዜው በጣም አመሰግናለሁ። በቅድሚያ ለመሆኑ ፕሮፌሰር አለማየሁ እርሶና ኤችአር 128 ምን ያህል ተዋወቃላችሁ? እንግዲህ ህጉን አጥንቻለሁ። ካሁን በፊትም እናልባት ለማስተዋወስ ያለ የዛሬ 10 አመት ገደማ 9 አመት ገደማ ኤችአር 2003 የሚባል ተመሳሳይ የሆነ ድንጋጌ በምክር ቤቱ እንዳልፍ በበኩሌም ከሌሎችም ጋር ሆኜ ከፍተኛ ትግል አካሄጄ ነበር። በዛን ጊዜ በሰኔቱ ሊያልፍ ስላልቻለ ወደቀ ድንጋጌው። ግን ይሄኛውን ራሴን ባልሳተፍበት ህጉን በጥንቃቄ ተመልክቼዋለሁ፣ ተከታትያለሁ። በዛም ላይ ደግሞ በብዙሃን ጽፌበታለሁ፣ በተለይ ዘ ሂል በሚባል ጋዜጣ የምክር ቤቱ የኮንግረስ የምክር ቤቱ የሚያነቡበት ደጋግሜ ያለውና ስለዚህ እኔን አስተያየት በአሜሪካን መንግስትም በምክር ቤቱም የታወቀ ነው ብዬ ነው የምገምተው። እስቲ እንግዲህ ይሄንን ያህል ካወቁት ፕሮፌሰር አለማየሁ ለአድማጮቻችን ይበልጥ ፈታ ያለ እንዲሆን ምንድን ነው ኤችአር 128? ብዙ ነገር ያካትታል። እንደውን ጠቀስ ጠቀስ አድርጌ ልለፋቸው። አንደኝ በመጀመሪያ ደረጃ አሁን ያለው ስቴት ኦፍ ኢመርጀንሲ የተባለው አስተዳደር እንዲነሳ አጥብቆ ይጠይቃል። በደህንነት አባሎች ህገወጥ ኃይል እንዳይጠቀሙ ኤክሴሲቭ ፎርስ ይሉታል በህዝብ ላይ እንዳይሰሩ ይጠይቃል። በኦሮሚያና በአማራ በሌላም በኩል የተደረጉት ግድያዎች ምርመራ እንዲደረግባቸው ይጠይቃል። የፖለቲካ እስረኞች፣ ጋዜጠኞች፣ ሰብአዊ መብት ተከራካሪዎች እንዲፈቱ ይጠይቃል። የህዝብ ሰላማዊ ሰልፍ፣ የብዙሀን መብቶች እንዲጠበቅ በተባበሩት መንግስት ደግሞ የሰብአዊ መርማሪ በኢትዮጵያ ውስጥ የሚደረጉትን ገለልተኛ በሆነ መንገድ በተለይ በኢሬቻ ላይ የተገደሉት ንጹሀን፣ በሶማሊያ አካባቢ የተገደሉ ንጹሀን፣ በቂሊንጦ ላይ እስር ቤት ውስጥ የተጨፈጨፉ የተቃጠሉ ወገኖችን እንደዚሁን የመሳሰሉ ተቃዋሚ ፓርቲዎችን ሮሮ እና ስሞታቸው እንዲሰማ፣ በግፍ አላግባብ ህዝብ የገደሉ ሰዎች በህግ እንዲጠየቁ፣ እነዚህን የመሳሰሉት ነገሮችን የሚያካትት ሰፋ ያለ ድንጋጌ ነው። ከዛ በተረፈ ፕሮፌሰር አለማየሁ ይኸው ድንጋጌ ለተቃውሞ ኃይሎችም እንደዚሁ ያወጣው ማሳሰቢያ ያለ ይመስለኛል። በእርግጥ ትክክል ነው። እዛ ላይ የሚለው ምንድን ነው? ሰብአዊ መብት ተከራካሪዎች ድርጅቶችን የሚጨቁኑ ድንጋጌዎች የመሳሰሉት እንዲነሱ፣ በተለይ የአንታ ቴሮሪዝም ጸረ አሸባሪ የሚባለው እንዲነሳ፣ መሬቶቻቸው የተገፈፉ ሰዎች በህግ መብታቸው እንዳይጠይቁ የሚያደርጉት ድንጋጌዎች እንዲነሱ፣ በሰላም መብታቸው የሚከራከሩ ሰዎችን የሚነፍግ ህጎችን ማንሳት፣ በሲቪል ደረጃ ደግሞ የሲቪል ሶሳይቲ የሚሏቸው እነሱ ደግሞ ስራቸውን ህጋዊ በሆነ መንገድ በሰላማዊ እንዲሰሩ እነሱንም ያካትታል። ከዛ በተረፈ ደግሞ የዩናይትድ ስቴትስ መንግስት ከኢትዮጵያ ጋር ያለውን ግንኙነት ኢትዮጵያን ቁልፍ አገርነት እንደሚገነዘብ ይጠቅሳልና ይሄ ኤችአር 128 የተወካዮች ምክር ቤቱ የያዘው አቋም ወይም ይሄ ሰነድ የያዘው አቋምና የዩናይትድ ስቴትስ መንግስት ፍላጎት የሚጋጩ አይሆኑም ፕሮፌሰር? አይጋጩም። ምክንያቱም አንደኛው ማገር እንበለው ወይም ፒላር እንደሚሉት የአሜሪካን የውጭ መምሪያ ዋልታ ሰብአዊ መብትን መጠበቅ ነው፣ አሸባሪዎችን መከላከል ነው፣ እንደዚህን የመሳሰሉት ነገሮችን ያካተል። ስለዚህ ሰብአዊ መብትን ማስጠበቅና በሌላ ይሄ ስትራቴጂክ የሚሉት ወይም አካባቢው ጋር ካለው የፖለቲካ ችግሮች ወይም በአሸባሪነት እነዚህን የመሳሰሎች ጋር የሚጻረሩ ነገሮች አይደሉም። ስለዚህ ኢትዮጵያ ውስጥ ያለው አስተዳደርና አገዛዝ እንደሱ አይነት አቀራረብ ለማድረግ ነው የሚፈልገው። ግን እነዚህ ነገሮች በአሜሪካን የውጭ ፖሊሲ ጋር አብሮ ተጣምሮ የሚታዩና አብሮ የሚራመዱ ናቸው። እንደውም ለምሳሌ ያህል ማግኒትስኪ አክት የሚባለውን አሁን በትራምፕ አድሚኒስትሬሽን ማግኒትስኪ አክት የሚባለው ምንድን ነው? በኢትዮጵያም ሆነ በሌላው ዓለም ሰብአዊ መብትን የሚጥሱ ሰዎች በመንግስትም ደረጃ ሆነ በግለሰብ ደረጃ ያሉ አሜሪካ ውስጥ እንዳይገቡና አሜሪካ ውስጥ ደግሞ ንብረት ካላቸው እንዲያዝና ማዕቀብ እንዲጣልበት የሚደረግ አለ። ስለዚህ እነዚህ ሁለቱም ይሄዳሉ። 114/328 የሚባለው ህግ ማለት ነው። ልክ ነው። ቅድም ያነሳሁትን ጥያቄ ትንሽ ወደ ሰነዱ ወደ ራሱ ለማውረድ የዩናይትድ ስቴትስ የውጭ ትብብር ኤጀንሲ ከኢትዮጵያ ጋር ያለውን ግንኙነት እንዲያጠናክር እንደዚሁም ደግሞ ለኢትዮጵያ የሚሰጠው የደህንነት ድጋፍ እና ሌሎች መሰል ድጋፎች እንዲቀጥሉም የሚጠይቅ ነው ይሄ ሰነድ። በዚህ መንፈስ የወጣ ሰነድ እንዴት አድርጎ አስገዳጅ ኃይልና ጫና ሊኖረው ይችላል? የቅድሙ ጥያቄ ተከታይ አካል ነው ይሄ። ልክ ነው። እዚህ ላይ መጥቀስ እንፈልገው በተለይ አሁን የጠቀስካቸው ነገሮች በሴኔቱ ሴኔት ሬዞሉሽን 168 የሚባል አለ። ስለዚህ ይሄ በምክር ቤቱ ብቻ አይደለም፣ በመወሰኛውም የተጀመረ ነው። ስለዚህ ከዚህ ወደዛም ይሄዳል፣ እዛም ያሉት ደግሞ። ስለዚህ እንዳይረሳ ለማለት ነው። በአንድ ቤት ብቻ በአንደኛው ምክር ቤት ብቻ የሆነ ነገር አይደለም። እዛ ላይ እንዳልከው የሚጠቅሰው በተለይ የአሜሪካን የእርዳታ ድርጅት
ጥናት አድርጎ ዲሞክራሲያዊ የሆኑ ስርዓቶች እንዲሰፍኑ የመሳሰሉትን ነገሮች እንዲከታተልና እነዚህ ነገሮች እንዲያራምድ ይጠይቃል። ስለዚህ ሁለቱም አብሮ የሚሄዱ ናቸው። ምክንያቱም መልካም አስተዳደር ወይም ጉድ ጎቨርናንስ የሚል መልካም አስተዳደር ከሰብአዊ መብት ጋር የተገናኘ ነው፣ ከተጠያቂነት ጋር የተገናኘ ነው፣ ከግልጽነት ጋር የተገናኘ ነው እና አብረው እነዚህን የሚያራምዱ ናቸው። ስለዚህ በአንድ በኩል የሚጠራው ጥሪ የጠፉትን ጥፋቶች እንዲስተካከሉ ነው። በሌላ በኩል ደግሞ ድጋፍ እየሰጠ ጥሩ ነገሮች እየተሰሩ መልካም አስተዳደርን እንዲመሰረቱ የሚያደርጉትን ነገሮች ይጠራል፣ ይረዳል። እና ምን ይመጣል ኢትዮጵያ ባትቀበል ይህንን ሰነድ? እሱ ጥሩ ጥያቄ ነው። ኢትዮጵያ እንደውም አልተቀበልንም ብለው ውጭ ጉዳይ ሚኒስትር ያገዛዙ አንድ ጽሑፍ ነገሮች ማስታወቂያ አውጥቶ ነበር። እነሱም ያሉት በሀገራችን በአሁኑ ጊዜ ብዙ ለውጥ እየተደረገ ነው፣ ባለፉት ወራቶች ውስጥ አገዛዙ ራሱን እየተመለከተ ነው፣ የሚደረጉ ነገሮች እያደረገ ነው፣ አሁን በድንጋጌው ላይ የተጠየቁት ጥያቄዎች መልስ እያገኙ ነው፣ ግልጽነት እየመጣ ነው፣ ብዙ ለውጦች እየተካሄዱ ስለሆነ ይሄ ህግ አስፈላጊ አይደለም ትክክለኛም አይደለም የሚል አስተያየት ነው። ግን ማስታወስ ያለብን ምንድን ነው? አገዛዙ በአሁኑ ጊዜ በተለይ ባለፈው ዓመት ጀምሮ 150,000 ብር የአሜሪካን ብር ማለት ነው፣ ወይንም በኢትዮጵያ ሲመነዘር 41,280,000 ብር፣ ልድገመው 41,280,000 ብር በወር እያጠፋ ይህንን ህግ ተከላክሎት ነበረ። ስለዚህ በጣም እነሱን ያሳስባቸው ነበር ማለት ነው። ምክንያቱም ይሄ በሚደረግበት ጊዜ ራሱ ኮንከረንት ሬዞሉሽን ቢሆንም ኮንከረንት ሬዞሉሽን ማለት እንደ ህግም ሆኖ እነሱን ተጠያቂነት በአሁኑ ጊዜ ባያመጣም ወደፊት መልእክት ነው የሚሰጠው። ያም መልእክት ምንድን ነው? በዚህ ከቀጠላችሁ እንደገና በድንጋጌ ይሄዳል ማለት። ስለዚህ ለእነሱ እድል መስጠት ነው፣ በር ከፍቶ እስቲ ራሳችሁን ለማስተካከል ሞክሩ የሚል አስተያየት ነው የሚሰጣቸው። ስለዚህ እነሱ አንቀበልም ካሉ እንግዲህ የሚቀጥለው ደግሞ ትግሉ ይህንን ነገር በድንጋጌ ደረጃ ሆኖ በፕሬዚደንቱ ተፈርሞ ምናልባት ማዕቀብ የሚመጣ ከሆነ በእርዳታም በኩል ያሉትን ነገሮች እነዚህን የመሳሰሉ ነገሮች ሊያካትት ይችላል። 150,000 ወጥቷል በወር ሲሉ ፕሮፌሰር እንግዲህ የቅርብ ክትትል ማድረግ ነው። አሜሪካን ዶላር ማለት ነው። አዎ 150,000 አሜሪካ ዶላር። አሁን 41,280,000 የኢትዮጵያ ብር ነው ያሉኝ በወር ማለት ነው። ይሄና ለምን ያህል ጊዜ ወጥቷል ይሄንን ያህል ገንዘብ? እንግዲህ በአውሮፓን አቆጣጠር እንግዲህ ጥር 2017 መሆኑ ነው። እንግዲህ ጃንዋሪ 2017 ማለት ባለፈው ዓመት ጥር 2009 ዓመተ ምህረት ማለት ነው። ትክክል ነው። አዎ። ስለዚህ ማስረጃው አለ፣ ኮንትራት የፈረሙት አለ። በወር እስከ ወር ለ18 ወር እንከፍላለን ነው ያሉት። ሎቢስ ይባላሉ እነዚህ አገናኞች ወይም እንደ ጉዳይ ፈጻሚዎች ማለት ናቸው። ለእነሱ በየወሩ ነው የሚከፈለው። ስለዚህ 18 ወር ብትቆጥር እንግዲህ ወደ አሁን በሚቀጥለው ወር ያልቃል ማለት ነው ክፍያው። ኮንትራቱ እንደሱ ነው የሚለው የተጻፈው፣ እነሱም የፈረሙበት ኮንትራት እንደሱ ነው የሚለው። ይሄ ማለት እንግዲህ ወደ 2.7 ሚሊዮን አካባቢ ማለት ነው ዶላር። እንደዛ ነው እንግዲህ 41 ሚሊዮንን በ18 ወር ብታባዛው መልሱን ይሰጣል። በጣም ብዙ ገንዘብ ነው። በተለይ ደግሞ እኔም በዚህ ነገር ላይ ጽፌበት ነበር። ኢትዮጵያ ውስጥ ህጻናቶች እየተራቡ እየሞቱ ህዝቡ በብዙ በኢኮኖሚ በመሳሰሉት ነገሮች በሚቸገርበት ጊዜ የዚህ አይነት ብር ለአንድ የጠበቆች ኩባንያ መክፈሉ በጣም የሚያሳዝንና በጣም የሚያስጠይፍ ነው። ለህሊናም የሚዘገንን ነገር ነው። እንዴት የዚያን ያህል ገንዘብ ለማውጣት እንዳሰቡ አልገቡ። ግን ሆኖም ያ ሁሉ እኮ ብር ወጥቶ ትኬታማ ሊሆኑ አልቻሉም። ምክንያቱም ነገሩ አለፈ። ያ ሁሉ የሚወጣው ብር ይህንን ለማሸነፍ ነበረ፣ አልሆነም። እንግዲህ ይሄ ህግ በአሜሪካ ተፈጻሚ ሆነም አልሆነም ይህንን ያህል ብዙ የሚያሳስብ አይደለም የሚል ስሜት አለ። ምንም እንኳን አሁን እርስዎ እንደገለጹልኝ ወደ 700 ሚሊዮን ብር የወጣበት ጥረት የኢትዮጵያ መንግስት ራሱ አድርጎ አልተሳካ ቢሆንም ያንን ማስተጓጎል ግን ይሄ ነገር ይዛመታል የሚል ሀሳብ አለዎት? በሌላም አካባቢዎች ልክ ነው። አሁን ብዙዎቹ እያቃለሉ ነው የሚናገሩት። ይሄ የህግ ጥርስ የለውም አይነክስም ምናምን ምናምን ይላሉ። ልክ ነው። ግን እዚህ ለአንድ ነገር ማስረገጥ የምፈልገው ምንድን ነው፣ ይሄኛው በተለይ አሜሪካን ውስጥ ያሉት ኢትዮጵያኖች በዜግነታቸው መብት ተጠቅመው ይህንን ነገር እዚህ ሊያደርሱ ችለዋል። ብዙዎች ናቸው። እኔ እንዳልኩ በግሌ አልተሳተፍኩበትም፣ ግን ብዙ ሰብአዊ መብት ታጋዮች እና ድርጅቶች ተሳትፈውበታል። አጥብቆ የታገሉና ተከታተሉ ተቆርቁረው ሌትና ቀን የሰሩ ብዙ ብዙ በተለይ ወጣቶች አሉ። ለእነሱ እኔ ከፍተኛ አድናቆትና ምስጋና ማቅረብ እፈልጋለሁ። ምክንያቱም ይሄ ብዙ ትግል የሚጠይቅ ነገር ነው እና መብታቸውን ተጠቅመው ያደረጉት ነው። እንዳልከው ምንድን ነው ይሄ የሚያስተምረው ወይም የሚያስረዳው ምንድን ነው? አንደኛ በዳያስፖራ ያሉት በተለይ በአሜሪካ ያሉት ስለ ሀገራቸው ተቆርቁረው ስለ ሀገራቸው ብዙ ነገር ማድረግ እንደሚችሉ ነው። ትልቅ ነገር ነው የሰሩት እነዚህ ወጣቶች። እንዴት ብትለኝ፣ ለምሳሌ የአሜሪካን ሕግ አውጪዎች ብዙ ትምህርት አስተማሩ ስለ ኢትዮጵያ፣ ስለ ኢትዮጵያ የመብት ረገጣ፣ ኢትዮጵያ መልካም አስተዳደር፣ እነዚህን የመሳሰሉ ነገር አስተማሯቸው። እነዚህ ሰዎች አሁን ተከራካሪ ናቸው ማለት ነው ለኢትዮጵያ ሕዝብ፣ ምክንያቱም ነገሩ በደንብ አጢ ነው።
ተገንዝበውታል ምን እንደሆነ ስለሚያውቁ ካሁን በኋላ እነሱን ማዋናበል አይቻልም እሱ አንደኛው ነገር ነው ስለዚህ ይሄ ራሱ ትልቅ ስኬታማ የሆነ ነገር ነው እነዚህ ወጣቶች የሰሩት ሁለተኛ ደግሞ እነዚህ ወጣቶች በግላቸው ግራስሩትስ ይሉታል ከስር ሆነው የሰሩት 40 ሚሊዮን ብር የሚከፈላቸውን ሰዎች ያሸነፉ ጀግኖች ናቸው ስለዚህ ለነሱ ትልቅ ክብርና አድናቆት መደረግ አለበት በሁለተኛ ደረጃ የጠየቀው ጥያቄ አሁን ይሄ ነገር ሌላ ምን ሊያደርገው ይችላል ዛሬ ለምሳሌ የካናዳ አንድ አማካሪ ይሄንን HR 128 እንደግፋለሁ አለ ስለዚህ ያ ነገር በካናዳ ምክንያቱም ካናዳ ለኢትዮጵያ ብዙ እርዳታ ተሰጣለች በመቶ ሚሊዮኖች የሚቆጠሩ ስለዚህ ያ ነገር ቢነሳ እዛም ላይ ደግሞ የበለጠ ተጽዕኖ ሊመጣ ይችላል ይሄ ነገር ተዛምቶ ወደ አውሮፓ ሊሄድ ይችላል ስለዚህ በብዙ ቦታ ይሄንን ነገር አንዴ ስር ከሰደደ ጊዜ ይፈጃል እንጂ የበለጠ ተጽዕኖ ሊያመጣባቸው ይችላል ምናልባትም ይሄ ሊሆን ይችላል እነሱን ትንሽ ያሳሰባቸው ምክንያቱም ካሁን በፊት በተለይ በኦባማ አስተዳደር ጊዜ እንደልባቸው ነበር ምን ይደረግልናል በእነሱ መከታለን ይያሉ የሚያደርጉት ነገር ነበር ስለዚህ የሚያሳስባቸው ምንድነው ይሄ ነገር ስር ሰዶ አንደኛ በዳያስፖራ ያሉትን ያስተባብራል የነሱን ኃይል ደግሞ ምን እንደሆነ ተቃውሟቸው ምን ያህል ለውጥ እንደሚያመጣ ይችላል የነሱም ሐሳብ ተቀባይነት እንዳለው ያሳያል ከዚህ ላይ ደግሞ ስቴክሆልደርስ ይሏቸው ተጫዋች ናቸው በአገራቸው ጉዳይ ላይ ያገባናል ስለሚሉ የነሱን ድምጽ ደግሞ መጣቃለና መግባትና መስማማትም አለበት ለዚህም ነው እነሱ አሁን የሚናገሩት ፎቶራት ብዙ ነገሮች የፈታይት ቁጥጥሮችን ማለት እንደዚህ መሳሰሉትን የሚሉት ቅድም ያነሱት እንደዚህ የእርምጃ አይነት ነገሮች እንደማዕቀብን የመሳሰሉ ነገሮች ሊኖሩ ይችላሉ ብለው ነበርና ምናልባት እነዛ አይነት ማዕቀቦች ግለሰቦች ላይም ያነጣጠሩ ሊሆኑ ይችላሉ ብለው ያስባሉ? አዎ ነገሩ እንግዲህ አስተያየቱና ዛቻው እንደዛ ነው ግን ነገሩን እንደው በርግጥ እንመልከተውና ህጉ በስራ ላይ ውሏል ይሄኛው የተለየ ህግ ነው ማግኒትስኪ አክት የሚባለው አዎ እሱ የተለየ ህግ ነው አዎ ህግ ነው በስራ ላይ ያለ ነገር ነው ስለዚህ አሁንም ቢሆን እነዚህ ሰዎች ከተገኙና ከተጠቆሙ አሁንም ቢሆን አሜሪካውን እንዳይገቡም ሆነ አሜሪካውን ከገቡ በኋላ ንብረታቸውም ሆነ ሌላም ነገራቸው እንዲያዝ ማድረግ ይቻላል ስለዚህ ማናቸውም ቢሆኑ ከዛ ላይ መልጦ አይችሉም ይሄኛው ግን አሁን ባለፈው ህግ ላይ ግን የሚጠይቀው እንደዚህ ከሆነ በተለይ ይሄንን የፈጸሙ የሚባሉ ሰዎች ተነጥለው ወጥተው ስማቸው ተመዝግቦ ማግኒትስኪ አክት የሚባለው እነሱ ላይ እንዲፈጸም ለማድረግ ነው ፕሮፌሰር አለማየሁ ከዚህ በፊት አንድ የኢትዮጵያ ባለስልጣን ስለ አውሮፓ ፓርላማ ውሳኔ ወይም ደግሞ የአውሮፓ ፓርላማ ሰዎች መታሰራቸውን ሰብአዊ መብቶች መረገጣቸውን ተቃውሞ መግለጫ ሲያወጣ ያ ሰነድ የተጻፈበትን ያህል ቀለም እንኳን ዋጋ የሌለው ሰነድ ነው ወጣ መደርደሪያ ላይ ሊቀመጥ ነው የወጣው የሚል መግለጫ ሰጥተው ነበር HR 128 ከዚህ የተለየ በምን ይሆናል ምን ማረጋገጫ አለ ይሄ ህግ ሆኖ የሚሰራ ለመሆኑ አንድ መጠቆም እንፈልገው ነገር ምንድነው እዚህ ላይ ይሄ ነገር ዝም ብሎ የተጻፈበት ወረቀት እንኳን ዋጋ የሌለው ከሆነ አስፈላጊ ካልሆነ ለምንድነው 41 ሚሊዮን ብር በወር እየከፈሉ የተቃወሙት ይሄ አንደኛው ነጥብ ነው ሁለተኛ እነሱ ወረቀቱን ብቻ ለምን ትምርቱ ምንድነው ይሄ ነገር ከተስፋፋ ምክንያቱም ይሄኛው ምልክት ነው ስለ ምንድነው እድል እንሰጣቸዋለን አስተካክሉ ይሄን ነገር ግን በምክር ቤት ውስጥ በጣም ኃይለኛ የሆነ ስሜት አለ ይሄን ነገር ለማምጣት ምክር ቤት አባሎች በዚህ ነገር ተቆርቋሪዎች ናቸውና ስለዚህ በዚህ ካቀጠላችሁ ምናልባት ጊዜ ሊፈጅ ይችላል እንጂ ድንጋጌ ወጣና የበለጠ ችግር ሊገጥማችሁ ይችላል በተለይ ደግሞ በርዳታ በኩል የመሳሰሉትን ነገር በሌላም በውጭ ጉዳያቸው ያለውን ችግር ሊመጣ ስለዚህ ይሄንን ነገር ተደራድረን በሰላም እንፍተው አይነት ነገር ነው ምክንያቱም ሁለታችንም ጥቅም አለን እነሱም በአካባቢ ያለውን በአሸባሪነት መከላከል ይፈልጋሉ ኢትዮጵያ ውስጥም ደግሞ መልካም አስተዳደር እንዲኖር ይፈልጋሉ ስለዚህ ይሄንን ነገር እንስማማበት ነገር ነው ቀስ በቀስ እንቁላል በእግሩ ይሄዳል እንደሚባል እችኛው እንቁላል ናት አሁን ግን ቀስ ብላ በእግሯ መሄድ አይቀርምና በእግሯ እንዳትሄድ ነበር እነሱ የፈለጉት ለመጨፍለቅ የፈለጉት ግን በእንቁላልነት ደረጃዋ ነበር ግን ወደዛ እየሄደች ነው ፕሮፌሰር አለማየሁ ቅድም ሲገልጹልኝ የኢትዮጵያ መንግስት ተቃውሞውን ሲያሰማ ባለፈው ጊዜ የለውጥ እንቅስቃሴዎች ላይ እንደሆነ ተናግሮ ነበርና አንደኛ እርሶ በግሎ አሁን ኢትዮጵያ ውስጥ እየታዩ ያሉ የፖለቲካ ለውጦችን እንዴት ነው የሚገመግሟቸው እንዴት ነው የሚያዩዋቸው እርሶ ይጽፋሉ በተለያዩ አጋጣሚዎች የጥናት ጽሑፎችን ያወጣሉ እና የኢትዮጵያ መንግስትንስ ምላሽ እንዴት ያዩታል አይጋሩም ከወጣው መግለጫ ጋር ሐሳቡን አልጋራ ምክንያቱም ምንድነው ሁለት ጥያቄዎች ናቸው ሁለቱንም መልሳለሁ ማልጋራበት ምክንያት ምንድነው ይሄ የቆዘቆዘና ስር የሰደደ ችግርና በሽታ ነው ሰው መግደል እኔ ራሴ እዚህ ሰባይ መብት ታጋይ ሊሆን ያስገደደኝ ነገር እኔ ፈልጌ አይደለም እኔ ራሴ ስራ መጠራ ተገልዬ ምኖር ሰው ነበርኩኝ ግን በመለስ ዜናዊ ያኔ ስቴት ኦፍ ኢመርጀንሲ ብሎ አዋጅ በተደረገበት ጊዜ እነዛ ወጣቶች በታረዱበት ጊዜ ያኔ ነው ተቀስቅሼና በጣም
አምሮ ተናውጦ እዚ ነገር ውስጥ ልገባና በ97ቱ ምርጫ ጊዜ ነው የሚሉኝ። ልክ ነው። አዎ 97ቱ በአውሮፓ 2005 ማለት ነው። አሁንም ለጠየቀው ጥያቄ ለጠቅላይ ሚኒስትር አብይ ደብዳቤ ጽፌላቸዋለሁ። በይፋ ሞቷል። ብዙ ቦታ ባለፈው ሰኞ ነው ሰፋ ያለ እንትን አጣውላችሁ። የኔ አስተያየት በጣም ቀላል ነው። እኔ ለወጣቶቹ ነው የቆምኩት። በተለይ ኢትዮጵያ ወጣቶች ይሁን እንግዲህ 10 አመት አለፈኝ ስለነሱ ስሟገትና ወጣቶቹ እድል መሰጠት አለበት። እኛ በተለይ በኔ ትውልድ ያለውና ሸምገል ያለን ሰዎች ከጨዋታው ወጣ ብለን ለወጣቶቹ እድል እንስጥ። ምክንያቱም የኢትዮጵያ የወደፊቷን ማስተካከል የሚችሉት ወጣቶች ብቻ ናቸው። ስለዚህ የወጣቶቹ ጩኸት ይሰማ። ወጣቶቹ ተጎዱ፣ ስራቱ ተምረው ቦታ የላቸውም፣ ድንጋይ ሲቀጠቅጡ ነው የሚውሉት የመሳሰሉትን ነገርና እነዚህን ወጣቶች እንቀፍና እነሱን ወደፊት እናራምን ነው የኔ ተስፋ። ምንድነው ጠቅላይ ሚኒስትር አብይም ወጣት ብዬ ነው ማያቸው፣ የእነሱንም ሀሳብ ያስተጋባሉ ብዬ ነው ማምነው። አስተያየታቸውም መልካም፣ በጣም ጥሩ መልካም አስተያየቶች አላቸው። በኢትዮጵያዊነት ያምናሉ፣ በአንድነት ያምናሉ፣ ህዝብን አብሮ በማድረግ ጥላቻ እንዲጠፋ፣ ህዝቡ እርቅ እንዲኖር፣ እነዚህ ነገሮች በልቤም ያሉ ናቸው። ለ13 አመት እንግዲህ ስለፍፍ እነዚህን ነገሮች ያጠፋው በጊዜ ስለሆነ የሚመጣው ለውጥ በተስፋ ጥሩ ነው ብዬ ስለማምን እሳቸው ሙሉ በሙሉ ድጋፍ ሰጥቻቸዋል። ዋናው ለወጣቱ ይቆማሉ ስላልኩ ነው። ስለዚህ ወጣቱን የሚያራምድና የወጣቱን ትውልድ ወደፊት የሚገፋ ማናቸውም ሰው ቢሆን እኔ ደግፋለሁ። ስለዚህ በዚህ ነው ዋና ድጋፌን ለእሳቸው የሰጠሁት። እንግዲህ ለእሳቸው እንደዚህ አይነት ድጋፍ ከሰጡና እሳቸው አራምዳቸዋለሁ ያሉትን ወይም አከናውናቸው ያሉትን ተግባራት እንዲፈጽሙ ድጋፍ የሚያስፈልጋቸው ናቸው ብለው ካመኑ ይሄ HR 128 ያንን ድጋፍ ይነፍጋቸዋል፣ እንዳይንቀሳቀሱ እጅና እግሮቻቸውን ያስሯቸዋል የሚል ስጋት የሎትም ፕሮፌሰር? ምንም በፍጹም። ምክንያቱም እሳቸው የሚያምኑት እኮ ይህንን ነው። እሳቸው የተናገሩት ምንድን ነው? ተጠያቂነት ይኑር ህዝብን። ለምሳሌ በደህንነት የተገደሉትን ሰዎች ንጹሃኖችን ስለተገደሉ ይቅርታ ጠየቁ። ይሄ ትልቅ እርምጃ ነው። ሰብአዊ መብት ይከበር፣ መልካም አስተዳደር ይኑር፣ ጥፋት የነበረው ይጣራ፣ ተቃዋሚ ፓርቲዎች የመሳሰሉት እኩል ሆነው ጠላትነት ሳይሆን በጠላትነት ደረጃ ሳይታዩ እንደ ተቃዋሚ ሆኖ ይሳተፉ። የሚከፋፍል ነገር በዘር በጎሳ ምናምን የሚለው ነገር ቀርቶ በአንድነት አምነን ኢትዮጵያን በልማት አብረን እንስራ ምናምን። ልክ በእኔ አስተያየት ጠቅላይ ሚኒስትር አብይ የተናገሩት ነገር እንትኑ ላይ የተጻፈ ነው። ምንም የሚለይ ነገር የለም። ስለዚህ ሊቃወም ነው ብዬ ሌላ ሰው እስካላሳየኝ ድረስ ምንም የሚቃወም ነገር የለም። እሳቸው አስተሳሰባቸውም የተናገሩትም እስካሁንም ደግሞ ያለፉት ጥቂት 2 ሳምንታት ውስጥ ያደረጉትም አብሮ ከዚህ ጋር መሄድ ነው። ስለ እስረኞች ለምሳሌ እነ የተከበሩት እነ እስክንድር ነጋ እነ አንዱዓለም አራጌ እነዚህ የመሳሰሉት ጀግኖች አለምክንያት ታስረው ባንዲራ ለምን አወጣችሁ ተብሎ የታሰሩ ሰዎች እንዲህ አለምክንያት በብዙ ቦታ ሄደው ደግሞ እንደዚህ ያለውን በየቦታው እየሄዱ ሰላም ለመፍጠርና ህዝቡን ለማዋሃድ እየሞከሩ ነው ያሉት። በእኔ አስተያየት ማለት ነው፣ እከታተላቸዋለሁ የሚያደርጉትን ነገር። ስለዚህ ይሄንን ነገር በሚያደርጉበት ጊዜ ድጋፍ ነው የሚያስፈልጋቸው። ብዙዎቹ የሚናገሩ አሉ፣ እንደዚህ ነው፣ በእነሱ ስር ነው ያሉት፣ ይቆጣጠሯቸዋል፣ ምንም ማድረግ አይችሉም፣ አሻንጉሊት ናቸው ምናምን እያሉ ያወራሉ። ግን ይሄ ትክክለኛ አስተሳሰብ አይመስለኝም። ለሌ አንድ ሰው እድል መሰጠት አለበት። እድሉ ተሰጥቶት ካልቻለ ያኔ ነው እንግዲህ ግሳቸውም ሌላውም ነገር የሚከተሉ። ለምሳሌ ጠቅላይ ሚኒስትር ኃይለማርያም በነበሩበት ገና ሲሾሙ የዚህ አይነት አቋም ነበር የወሰድኩት። እድል ይሰጣቸው፣ ከሰሩ በኋላ ወይም ጉድለት ካለው በጉድለታቸው መነጋገርና መገሰጽ ያለብን የሚል አስተያየት አለኝ። ስለዚህ እኔ በንጹህ ልብና በቅንነት ነው ሁሉን ነገር ማስበው። ስለዚህ እድል ይሰጣቸው፣ እንርዳቸው። ደግሞ እዚህ ለማስመር የምፈልገው ነገር ምንድን ነው? ዲስኩር በሰጡበት ላይ በተለይ በዳያስፖራ ያሉት በሌሎችም አገራችሁ መርዳት ከፈለጋችሁ እጃችንን ከፍተን እንቀበላለን ነው የሚሉት። ከአሁን በፊት የነበረውን ያስታውሳለሁ። ለዳያስፖራ ተብሎ የወጣ ፕላን ነበረ፣ ባሉበት ሀገር እንዴት እንደማሸነፍ እንደሚቻል እነሱን ለማቆርቆዝ መደረግ ያለበት የመሳሰሉትን ነገሮች ፕላን ይወጣ ነበር። ስለዚህ እንደዚህ እጁን ከፍቶ ለሚቀበል ሰውና አእምሮን ባነጋገሩም በለዘብተኝነቱም እነዚህን ነገሮች የሚያደርግ ሰው በእኔ አስተያየት ድጋፍ ያስፈልጋል። ከድጋፍም ደግሞ አልፎ በሚያስፈልጉት ብዙዎቻችን አለ በዓለም ላይ የምንኖር ኢትዮጵያኖች በእውቀትም የላቅነን ብዙዎቻችን ችሎታማል። እነዚህን ነገሮች አገራችን ለመርዳት የሚያስችሉ ብዙ ነገሮች አሉ። እዛም ሆን ሳንመጣም እዚህም ሆን የትም ባለንበት በሀሳብም በሌላም ነገር ልንረዳ እንችላለን። ስለዚህ በእኔ አስተያየት አሁን ለጠቀሰው ነገር እነዚህን ነገሮች ኤችአር ላይ የወጡትን ነገሮች ለማሳደግ ከውጭም ከውስጥም መስራት እንችላለን፣ በሰላም ማለት ነው። ምክንያቱም የምንፈልገው ምንድን ነው? የኢትዮጵያን ሕዝብ ማለት ነው። በኢትዮጵያ ሕዝብ ደግሞ በእኔ አስተያየት ደጋግሜዋለሁ፣ 75% ወጣት ነው፣ ከ30 በታች ነው ያለው። እነዚህን ለማሳደግና እነሱን የሀገሪቷ የወደፊቱን እድል ተቆጣጣሪ እንዲሆኑ ለማድረግ ሁላችንም መሳተፍ አለ። ይሄ ነው የኔ ዋናው መልእክቴ ማለት ነው። እንግዲህ ይሄ ኤችአር 128 በአንድ እጅ ዳቦ በአንድ እጅ ልምጭ እንዲሉ ነው ማለት ነው።
ካሮት ኤንድ ስቲክ የሚባለውን አይነት አያያዝ ያዘ ነው ማለት ነው። ልክ ነው። እና ምርጫው እንግዲህ እዚህ ላይ ነው። በሁለቱም በኩል መደረግ ያለበት ግን እንዳያያዙ ከሆነ እንደጠየቀኝ አሁን ጥሩ ጊዜ አለ። ሁሉም ይህንን ነገር ተመልክቶ ብዙ ስህተቶች ይሰራዋሉ፣ ግን ስህተትን መድገም አያስፈልግም። እነዛን ስህተቶች ደግሞ ልናስወግዳቸው የምንችለው ምንድን ነው? ቅን በሆነ ልብ ራሳችንን አይተን የጠፋውን ጥፋት መነጋገር፣ መታየት። በህግ የሚጠየቀው በህግ ይጠየቃል፣ በይቅርታ ደግሞ የሚታየው በይቅርታ ይታያል። በአጭሩ ኔልሰን ማንዴላ ያደረገውን ነገር መደረግ አለበት። እንደውም ምኞት ለጠቅላይ ሚኒስትሩ የጻፍኩላቸው ደብዳቤ ላይ የሚናገረው ምንድን ነው? በማንዴላ ጫማ ውስጥ ሆነው ይሂዱ፣ ማንዴላ ያደረጉትን ይከተሉ። በሀገራችን እኛ ድሮ ብዙ ነገር አይተናል፣ በመሪዎች በኩል በንጉሳዊን አይተናል። ከእግዚአብሔር ስልጣን ተሰጠን የሚሉ እነ ማርክስ እነ ሌኒን አምልከናል፣ ጫካ ውስጥ ገብተን ተዋግተን እንዲህ አድርገናል ምናምን ብዙ ነገሮች አልፈናል። አሁን የሚያስፈልገን የመሪ አይነት ምንድን ነው? ማንዴላን የሚከተል ህዝብን አብሮ የሚያመጣ ሰላምን የሚያሰፍን እርቅን የሚደግፍ እነዚህን የመሳሰሉትን ነገሮች የሚያደርግ ነው። ስለዚህ ለጠቅላይ ሚኒስትሩ የጻፍኩላቸው ደብዳቤ ይህንን ነው። ምንም አያስቡ፣ የማንዴላን ጫማ ተከትለው ከሄዱ ኢትዮጵያም አንድነቷ ይጠበቃል፣ ሰላሟም ይጠበቃል፣ ልማቷም ይጠበቃል። እንደውም ኢትዮጵያ የአፍሪካ ፀሐይ ትሆናለች የሚል ደብዳቤ ነው የጻፍኩላቸው። ግን የማንዴላን ጫማ መከተል ያስፈልጋል፣ ወይም ፈለግ ወይም ጉዞ። ያንን ጉዞ እስከተከተሉ ድረስ የኢትዮጵያ የወደፊቷ እድል በማያጠራጥር መልክ የአፍሪካ ፀሐይ እንደምትሆን ምን እምነት አለኝ። ፕሮፌሰር አለማየሁ ገብረ ማርያም በካሊፎርኒያ ስቴት ዩኒቨርሲቲ ሳን በርናርዲኖ የህግ ፕሮፌሰር፣ እጅግ በጣም አድርጌ አመሰግናለሁኝ ለጊዜውና ለማብራሪያው። እኔም በጣም አመሰግናለሁ። መልካም ለአንተም ለአድማጮች።